በመተከል ሌላ ግጭት ተነሳ። የሰዎች ህይወት አልፏል። የብልጽግናና የህወሓት ጥብ የወርቅ ምርት ላይ ስላመጣው ለውጥ ኢንጂነር ታከለ ተናገሩ። የገንዘብ ኖት ከተቀየረ ወዲህ ወደ ባንክ የጎረፈው ገንዘብ መጠን ይፋ ተደረገ። አደገኛው የማፊያ አለቃ በድንገት ከቁም እስር አመለጠ። ስልኮቻችን ላይ የኮሮና ቫይረስ የሚኖረው ያልተጠበቀ እድሜ ይፋ ሆነ። ሰላም የተወደዳችሁ የፈታ ዴሊ ቤተሰቦች፣ በዚች መሰናዷችን ቀደም ሲል የጠቆምናችሁን ትኩስና አንገብጋቢ መረጃዎች ይዘንላችሁ ቀርበናል። አብራችሁን ትቆዩ ዘንድ በአክብሮት እየጠየቅን መውደዳችሁን ልትገልጹልን አሊያም እንዲህ ቢሆን የሚል አስተያየታችሁን ልታካፍሉን ብትሹ በላይክና በኮሜንት በኩል አድርሱን እያልን በቀጥታ ወደ መጀመሪያው ርዕሰ ጉዳያችን አለፍን። በመተከል ሌላ ግጭት ተነሳ። የሰዎች ህይወት ማለፉ ተሰምቷል። በመተከል ዞን ማንዱራ ወረዳ ዱሃዝ ባጉና ቀበሌ መነሻው የግለሰቦች በሆነ ግጭት የሰዎች ህይወት አለፈ። በቀበሌው አንድ ግለሰብ የሰው መሳሪያ ለመንጠቅ ሙከራ ባደረገበት ወቅት ባለመሳሪያው ራሱን ለመከላከል ባደረገው ጥረት መሳሪያ ሊነጥቀው የመጣውን በስለት መሳሪያ የማቁሰል ጉዳት አድርሶበታል። ይህን ተከትሎም ጉዳት የደረሰበት ግለሰብ ቤተሰብ በበቀል ስሜት ተነሳስተው ባደረሱት ጥቃት የንጹሃን ዜጎች ህይወት አልፏል። ጥቃት አድራሹ ግለሰብ በቁጥጥር ስር የዋሉ ሲሆን የክልሉና የፌዴራል የጸጥታ አካላት ችግሩን እንዳይሰፋ ለማድረግ በጋራ እየሰሩ መሆኑ ተገልጿል። የክልሉ ከፍተኛ አመራሮች በቀበሌው ተገኝተው ህብረተሰቡን የማወያየትና የማረጋጋት ስራ እየሰሩ እንደሚገኙ ከዞኑ መንግስት ኮሚኒኬሽን የተገኘው መረጃ ያሳያል። የብልጽግናና የህወሓት ጥብ የወርቅ ምርት ላይ ስላመጣው ለውጥ ኢንጂነር ታከለ ተናገሩ። የትግራይ ክልልና የፌዴራል መንግስት መካከል ያለው የሻከረ ግንኙነት በወርቅ ምርት ላይ ምንም አይነት ጉዳት እንደማያደርስ የማዕድንና ኤነርጂ ሚኒስትር ኢንጂነር ታከለ ኡማ ገለጹ። ባለፉት 3 ወራት የተለያዩ ማዕድናትን በማምረትና ለውጭ አገር ገበያ በማቅረብ ከ178 ሚሊዮን ዶላር በላይ የውጭ ምንዛሬ ተገኝቷል። ወደ ውጭ ተልከው የውጭ ምንዛሬ ካስገኙት ማዕድናት መካከል ወርቅ፣ ታንታለም፣ ኳርትዝ፣ ኤመራልድ፣ ሳፋየርና እምነበረድ ተጠቃሾች ናቸውም ተብሏል። ይህ የተገለጸው የማዕድን ሚኒስቴሩ የሩብ ዓመት አፈጻጸም በተመለከተ በሰጠው መግለጫ ሲሆን መግለጫውንም የሰጡት የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ናቸው። በተያያዘ ዜና ወርቅን በተመለከተ በባህላዊ መንገድ ከሚያቀርቡ አቅራቢዎች 2241 ኪሎ ግራም ለውጭ ገበያ ቀርቧል። በእቅድነት ተይዞ የነበረው 251 ኪሎ ግራም ለውጭ ለማቅረብ ነበር። ነገር ግን በኢትዮጵያ ብሔራዊ ባንክ በኩል የተደረገው የወርቅ ማሻሻያ ዋጋ የወርቅ አቅራቢዎችን በመሳቡ ምክንያት ከታቀደው በ298.9 በላይ ወርቅ ለውጭ ገበያ ቀርቧል። ይህ በእንዲህ እንዳለ ከዚሁ ከወርቅ ጉዳይ ሳንወጣ በቦሌ ኤርፖርት 3.4 ሚሊዮን ብር የሚገመት ወርቅ በቁጥጥር ስር መዋሉ ተሰምቷል። 1.4 ኪሎ ግራም መጠን ያለው ወርቅ አዲስ አበባ ከሚገኘው የካሜሮን ኤምባሲ ወደ ካሜሮን የውጭ ጉዳይ ሚኒስቴር የተላከ መልእክት በማስመሰል ከሀገር ለማስወጣት ሲሞከር በቁጥጥር ስር ውሏል። በአዲስ አበባ ኤርፖርት ወደ ካሜሮን ለመጓዝ ዝግጅት ሲያደርግ የነበረ መንገደኛ የዲፕሎማቲክ መልእክት በማስመሰል ለማሳለፍ ሲሞክር በማሽን በታገዘ ፍተሻ ሊያዝ ችሏል። የተያዘው ወርቅ በወቅታዊ የብሔራዊ ባንክ የመግዣ ዋጋ 3 ሚሊዮን 400 ሺህ ብር ግምታዊ ዋጋ ወጥቶለታል። የገቢዎች ሚኒስቴር የሀገርን ሀብት ከምዝበራ ለታደጉ የጉምሩክ ሰራተኞችና የጸጥታ አካላት ምስጋናውን አቅርበዋል። የገንዘብ ኖት ከተቀየረ ወዲህ ወደ ባንክ የጎረፈ የገንዘብ መጠን ይፋ ሆነ። የብር ቅያሪ ከተጀመረ ወዲህ 31 ቢሊዮን ብር በአዳዲስ አካውንቶች ወደ ባንክ ገብቷል። በመንግስትና በግል ባንኮች የብር ቅያሪ ከተጀመረ ወዲህ ባለፉት 26 ቀናት ውስጥ 920 ሺህ ገደማ አዳዲስ አካውንቶች መከፈታቸውን የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ተናግረዋል። ዶክተር ይናገር ከኢቲቪ ጋር በቀጥታ ስርጭት ባደረጉት ቆይታ አዲስ በተከፈቱት አካውንቶች 31 ቢሊዮን ብር መሰብሰቡን ገልጸዋል። የመቀየሪያ ጊዜው እስከሚጠናቀቅ በርካታ ባንክ የማይጠቀሙ ሰዎች አካውንት እንደሚከፍቱና ከባንክ ውጭ የሚገኝ ገንዘብ ወደ ባንክ እንደሚመጣም ዶክተር ይናገር አብራርተዋል። ከ100 ሺህ እስከ 1.5 ሚሊዮን ብር ለመቀየር ከተሰጠው የአንድ ወር ጊዜ ውስጥ የቀረው 4 ቀን ብቻ መሆኑን በማስታወስ የተጠቀሰውን ያህል ገንዘብ በእጁ ላይ የሚገኝ ማንኛውም ግለሰብም ይሁን ድርጅት በእነዚህ ጥቂት ቀናት ገንዘቡን ሊቀይር እንደሚገባ አሳስበዋል። የብር ቅያሪው በመላ ሀገሪቱ በአብዛኛው በጥሩ ሁኔታ እየተከናወነ ይገኛል ያሉት ዶክተር ይናገር በአንዳንድ ቦታዎች ሐሰተኛ የብር ኖቶች ገበያ ላይ እየታዩ ነው ሲሉም ተናግረዋል። ሐሰተኛ የብር ኖቶች በገበያው ላይ መሰራጨት ኢኮኖሚውን ስለሚጎዳ የጸጥታ አካላት በትኩረት ሊሰሩ እንደሚገባና ህብረተሰቡም ይህን ለመከላከል የሚያደርገውን ትብብር አጠናክሮ እንዲቀጥል ጥሪ አቅርበዋል።
ዶክተር ይናገር እንደተናገሩት ከውጭ ሀገራት የኢትዮጵያ ብር አለን በኤምባሲ በኩል እንቀይር የሚል በርካታ ጥያቄ እየቀረበ ነው። ይሁን እንጂ ወደ ውጭ የሚወጣ ሰው ይዞ እንዲወጣ ከሚፈቀደው ብር መጠን በላይ በውጭ ሀገር የኢትዮጵያ ብር ምንም አይሰራም፣ ይህንን አንቀይርም ነው ያሉት ዶክተር ይናገር። በተለየ ሁኔታ ሊታዩ የሚችሉ ሊኖሩ እንደሚችሉ ግን የብሔራዊ ባንክ ገዢው አንስተዋል። ከባንክ ብር በፈለጉት መጠን ማውጣት የሚከለክል ህግ ያስፈለገው በዚህ የሚሰራው ወንጀልን ለመከላከል እንደሆነ በመጥቀስ በቀን በግለሰብ ደረጃ 50,000 ብር በተቋም ደግሞ 75,000 ብር ብቻ እንዲወጣ የተወሰነው በጥሬ የሚወጣውን የብር መጠን ለመገደብ እንደሆነ ነው የገለጹት። ከዚህ በፊት ከነበረው መጠን ያሁኑ የቀነሰው በተለያዩ ባንኮች አካውንት በከፈቱ ግለሰቦች አዲሱም ገንዘብ በብዛት እየወጣ ስለሆነ ነው ብለዋል። ገንዘብ ላይ ምንም አይነት ጽሑፍ መጻፍና የተለያየ ምልክት ማድረግ በህግ የተከለከለ እንደሆነና ለዚህም መመሪያ መዘጋጀቱንም ዶክተር ይናገር ተናግረዋል። ከውጭ ወዳገኘነው መረጃችን ስናልፍ አደገኛው የማፊያ አለቃ በድንገት ከቁም እስር አመለጠ። የብራዚል ትልቁ የማፊያ ቡድን መሪ ከእስር ቤት ወጥቶ በቁም እስር እንዲቆይ ተወስኖ ከእስር ቤት እንደወጣ የገባበት ጠፍቷል ሲል ቢቢሲ አስነብቧል። አንድሬ ኦሊቬራ ማሴዶ ከፍተኛ ጥበቃ ከሚደረግለት የብራዚል እስር ቤት የወጣው ቅዳሜ ዕለት ነበር። ይሁን እንጂ አንድሬ ከፍተኛ ጥበቃ ከሚደረግበት እስር ቤት እንዲወጣ የተሰጠው ትዕዛዝ በሰዓታት ልዩነት ውስጥ ተቀልብሶ ወደ እስር ቤቱ እንዲመለስ ቢታዘዝም የወንጀለኞች ቡድን መሪው የገባበት ጠፍቷል። አንድሬ የሚመራው ፊርድ ኮማንድ ኦፍ ዘ ካፒታል የተሰኘው የወንጀለኞች ቡድን በብራዚልና ፓራጓይ የሚገኙ ማረሚያ ቤቶች ውስጥ ፈላጭ ቆራጭ ነው። ወደ አውሮፓም ከፍተኛ መጠን ያለው ኮኬን በድብቅ ያስገባል። አንድሬ ከእስር ተለቆ በመኖሪያ ቤቱ በቁም እስር እንዲቆይ የተወሰነው ብዙ ካጨቃጨቀ በኋላ ነበር። የብራዚል ጠቅላይ ፍርድ ቤት ዳኛ አንድሬ ከእስር ቤት ወጥቶ በመኖሪያ ቤቱ በቁም እስር እንዲቆይ የወሰኑት ፍርድ ሳይሰጠው በእስር ቤት ከህግ ውጪ በርካታ ጊዜያትን በማሳለፉ ነበር። አንድሬ በቁጥጥር ስር የዋለው ከአንድ ዓመት በፊት ነበር። የሳኦ ፓውሎ ግዛት አስተዳዳሪ አንድሬ ከእስር ወጥቶ በመኖሪያ ቤቱ በቁም እስር እንዲያሳልፍ መወሰኑ እጅጉን እንዳበሳጫቸው ተናግረው ነበር። ይህ ተቀባይነት የሌለው አደገኛ ወንጀለኞችን አቅልሎ ማየት ነው ብለውም ነበር። ይሁን እንጂ የጠቅላይ ፍርድ ቤቱ ዳኛ ውሳኔ ተቀልብሶ ወደ እስር ቤት እንዲመለስ ቢወሰንም የብራዚል ፖሊስ አንድሬን ፈልጎ ሊያገኘው አልቻለም። አንዳንድ የሀገር ውስጥ መገናኛ ብዙሃን አንድሬ ከሀገር ወጥቶ መሸሸጉን እየዘገቡ ይገኛሉ። ፖሊስ ግን ስለ ምርመራ ሂደቱ ያለው ነገር የለም። በስተመጨረሻም በኮሮና ቫይረስ ዙሪያ በተሰሩ ምርምሮች የተገኘ አዲስ መረጃ አካፍለናችሁ መሰናዷችንን እንቋጭ። ስልኮቻችን ላይ የኮሮና ቫይረስ የሚኖረው ያልተጠበቀ እድሜ ይፋ ተደርጓል። በአውስትራሊያ ከፍተኛ የሥነ ሕይወት ደህንነት ላብራቶሪ የተደረገው ጥናት ኮሮና ቫይረስ በገንዘብ ኖቶች፣ በመስታወትና በሌሎች የተለመዱ ቦታዎች ላይ ለሳምንታት ተላላፊ ሆኖ ሊቆይ ይችላል። በአውስትራሊያ የበሽታ ዝግጁነት ማዕከል ሳይንቲስቶች ቫይረሱ እጅግ በጣም ጠንካራ እንደሆነና የሞባይል ስልክ ማያ ገጾች ወይም ስክሪኖች፣ ፕላስቲኮችና የገንዘብ ኖቶችን በመሳሰሉ ወጥ በሆኑ ስፍራዎች ላይ ለ28 ቀናት በመደበኛ የ20 ዲግሪ ሴንቲግሬድ በሕይወት መቆየት እንደሚችል ገልጸዋል። ለ17 ቀናት ከሚቆየው የኢንፍሉዌንዛ ቫይረስ ጋር ሲነጻጸር የኮሮና ቫይረስ ዕድሜ ከፍተኛ የሚባል ነው ብለዋል። በአንዳንድ ቦታዎች ላይ በ40 ዲግሪ ሴንቲግሬድ የቫይረስ ዕድሜ ከአንድ ቀን በታች እንደሆነ ዛሬ በቫይሮሎጂ ጆርናል ላይ ይወጣል የተባለው ጥናት ያመለክታል። የጥናቱ ግኝት ቫይረሱ በቀዝቃዛ የአየር ጸባይ ውስጥ ረዘም ላለ ጊዜ በሕይወት እንደሚቆይና ይህም ቫይረሱን በክረምት ወቅት መቆጣጠርን ይበልጥ አስቸጋሪ እንደሚያደርገው አረጋግጧል። እንደ ጥጥ ያሉ ውስብስብና ወጥ ካልሆኑ ነገሮች ጋር ሲነጻጸር ኮሮና ቫይረስ ቀዳዳ በሌለውና ወጥ በሆነ ቦታ ላይ ረዘም ላለ ጊዜ መኖር አዝማሚያ ያለው ነው የተባለው። የተገኘው ውጤት በመደበኛነት እጅን መታጠብና ንጣፎችን ማጽዳትን የመሳሰሉ ጥሩ ልምምዶችን አስፈላጊነት ያጠናክራል ብለዋል የማዕከሉ ምክትል ዳይሬክተር ዴቢ ኤግልስ። ዘ ናሽናል እንደዘገበው ጥናቱ የበሽታውን ስርጭት በትክክል ለመተንበይና ለመግታት ይረዳል ብለዋል ተመራማሪዎቹ። የኮሮና ቫይረስን ጉዳይ ካነሳን ዘንዳ ከወደ ቻይና በዛሬው ዕለት የተሰማ አንድ መረጃ አጋርተናችሁ ልንሰነባበት ወደድን። የኮሮና ቫይረስ ወረርሽኝን አሸንፊያለሁ ባለችው ቻይና አንድ ከተማ ውስጥ ቫይረሱ መልሶ ብቅ ማለቱን ተከትሎ ለመውሰድ የታሰበው እርምጃ የበርካቶችን ትኩረት ስቧል። የቻይናዋ ከተማ ኪንግ ዳዋ በሚቀጥሉት 5 ቀናት 9 ሚሊዮን የሚሆኑትን ሁሉንም ነዋሪዎቿን የኮሮና ቫይረስ ምርመራ ለማድረግ ስራዋን ጀምራለች ነው የተባለው። ለከተማዋ ነዋሪዎች በሙሉ ምርመራ ማድረግ ያስፈለገው በአንድ የኮሮና ቫይረስ ህሙማን በሚታከሙበት ሆስፒታል ውስጥ በአስርታት የሚቆጠሩ ሰዎች በቫይረሱ መያዛቸው ከተሰማ በኋላ ነው። ባለፈው ግንቦት ወር ላይ የቻይናዋ ውሃን ከተማ 11 ሚሊዮን ለሚሆኑ ነዋሪዎቿ በሙሉ
ምርመራ ማድረጓ የሚታወስ ነው። ቻይና ባሁን ወቅት ሙሉ በሙሉ ለማለት በሚያስደፍር ሁኔታ የቫይረሱን ስርጭት መቆጣጠር ይችላልች። ይህ የሚባለው ግን ሌሎች ያደጉ ሀገራት ቫይረሱን በመቆጣጠር ረገድ ያሉበትን ደረጃ በመመልከትና አገሪቱ ካላት የህዝብ ቁጥር አንጻር እንጂ የቫይረሱ ስርጭት ቆሟል ማለት አይደለም። በቻይናው ማህበራዊ ሚዲያ ዌቦ በተለቀቀ መግለጫ ላይ የኪንግዳዋ ከተማ አስተዳደር ጤና ኮሚሽን ተጨማሪ በቫይረሱ የተያዙ መገኘታቸውን አስታውቋል። ግሎባል ታይምስ እንደዘገበው ደግሞ ሁሉም ቫይረሱ የተገኘባቸው ሰዎች ከአንድ ሆስፒታል ጋር ግንኙነት አላቸው። ኮሚሽኑ አክሎም አጠቃላይ ምርመራ እንደሚደረግ በመግለጽ አምስት የከተማዋ ክፍሎች በመጀመሪያዎቹ 3 ቀናት የሚሸፈኑ ሲሆን ሙሉ የከተማዋ ነዋሪዎች ደግሞ በአምስት ቀናት ውስጥ ምርመራ ይደረግላቸዋል ብሏል። ውድ ቤተሰቦች በዚህች መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴይሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ ይያልናችሁ። ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።